ወራህመቱላሂ ወበረካቱ ወደና የተከበራችሁ የሀቢባችን ተከታታዮች በሙሉ ሰላም እንዴት ናችሁ? በእያላችሁበት አላስፋንም ታለ ሰላማችሁን ያብዛልኝ። በመቀጠል አሁን ትንሽ ቪዲዮ ለመስራት ያው ይሁን ያስተሰተኝ ነገር ስላለ ነው። እና ሁላችሁም ኢትዮጵያውያኖች ሁላችሁም በሙሉ ደስ እንደሚላችሁ እርግጠኛ ነኝ ማለት ነው። እኔ በጣም ነው ደስ ያለኝ ማለት ነው። ያው እንግዲህ በአረብ ሀገርም ስንቶች እህቶቻችን ያኔ አረብ ሀገር ስንኖር ያው ታውቃላችሁ ሁላችንም ራሳችንን ዝቅ አድርገን ሰርተን ለመደወጥ ነው የምንኖረው። ለዚህውም አናሰራም ብለው ያው በእኛ ላይ ስንት ጫና ሲያደርጉብን ቆይተዋል ማለት ነው። አሁንም እንደዛው ግብጽም ያው ምን በጣም ለኢትዮጵያ ሴራ ስታደርግ በቃ የተለያየ ነገሮች መጥፎ ነገር ስታስብ ቆይታ ግን አልተሳካላትም። ኢትዮጵያ ሌላ አድጋለች ማለት ነው። ዛሬ ሐምሌ አንድ ቀን ኢትዮጵያ ድል በማድረጓ እኔ በጣም ደስ ነው ያለኝ፣ ኢትዮጵያ በማሸነፏ ማለት ነው። በጣም ከምንም በላይ በጣም ነው ደስ ያለኝ ማለት ነው። አልሐምዱሊላህ ለአላህ ሱብሃነሁ ወተዓላ ተደራራቢ ምስጋና ይገባው። አልሐምዱሊላህ በጣም ደስ ይላል ማለት ነው፣ ሀገራችን በማሸነፏ በአባይ ማለት ነው። እና ግብጽ ያው የተለያየ እንደ ገበያ የቀነሰብኝ እንደ ምን የቀነሰብኝ በቃ የተለያየ ነገር ስትል ቆይታለች። ግን እንደማይመለከታት ስለ አባይ ዙሪያ እንደማይመለከታት አባይ የኢትዮጵያ መሆኑን ተነግሯታል ማለት ነው። ይህንን ስሰማ እኔ በጣም ደስ ነው ያለኝ ማለት ነው። በጣም ነው ደስ ያለኝ ግብጽ። እሷም ከመንግስታችን ጋር የተለያየ ነገር ማድረጓ ሳያንሳት በሳውዲ የሳውዲ አረቢያ መንግስት ለግብጽ አግዙ እንግዲህ በእኛ ላይ እያደረገ ያለውን ጫና ሁላችንም እናውቀዋለን ማለት ነው። አልፎ አልፎ እንደውም አንዳንድ አረቦች ከስራ ሁሉ እያስወጡ እየፈሩ ማለት ነው። እና ብዙ ብዙ ነገሮችን ደርሶብናል። ግን አልሐምዱሊላህ ቢሆንም ዋናው ኢትዮጵያ ማሸነፏ ነው። ዋናው ኢትዮጵያ ማሸነፏ ነው። በጣም ደስ ይላል። እና በጣም ነው ደስ ያለኝ ይህን ስሰማ፣ በቃ በጣም ነው ደስ ያለኝ አልሐምዱሊላህ። እና ሁላችሁም ደስ እንደሚላችሁ እርግጠኛ ነኝ ማለት ነው። እኛ ኢትዮጵያውያኖች ደግሞ ሁላችንም አንድ መሆን መዋደድ ነው ያለብን። በዘር በምንድን በተለያየ ነገሮች ከምንከፋፈል እና በተለያየ ነገሮች ከምንጣላ አንድ ሁነን ተስማምተን ተዋደን ብንኖር ነው የሚሻለን ማለት ነው። እና አላህ ስብሃነ ወተዓላ ሰላምን ፍቅርን ይስጥልኝ ለሞላው ኢትዮጵያ ሕዝብ። አላህ ፍቅር፣ ሰላም፣ ደስታን ይስጥልን ማለት ነው። ሁላችንም አንድ ሆነን ለሀገራችን ለኢትዮጵያ ለእኛ ለራሳችን ህይወት ብቻ ሳይሆን ነገ ያኔ ለቀጣይ ለልጅ ለልጅ ልጅ በቃ ለቀጣይ ሰዎች በሀገራችን ላይ ለሚኖሩ ለሚወለዱ ለቀጣይ ትውልድ ለእነሱ መልካም ነገር ሰርተን ሀገራችንን ማስረከብ አለብን። ለቀጣይ ትውልድ ጥሩ ነገር ማስተማር አለብን ብለን ሁላችንም ማሰብ አለብን። አንዴ በዘሩ አንዴ በሃይማኖቱ አንዴ በምኑ በሚያጣለው ነገር ሁሉ በትንንሽ ነገር በጥቃቅን ነገር እየተነሳን እስበሳችን ከምን ችግር ውስጥ ከምንገባ እስበሳችን አንድ መሆን አለብን ማለት ነው። መከፋፈልን ትተን አላህ ሱብሃነሁ ወተዓላ ይህን ዘረኝነት የሚባልን ነገር በሃይማኖትም ሆነ በምንም ሆነ በቋንቋም ሆነ በምንድንም ሆነ ንግደስ እንደዚህ አይነቱ ብዙም እውቀት የለኝም። ብቻ ግን ያው አንዳንድ የሚያሳዝን ነገር ስናይ ሁላችንም ይሰማናል። እና እሱን አላህ ሱብሃነሁ ወተዓላ በቃችሁ ይበልልን። ሰላምን ፍቅርን ለኢትዮጵያ ሁሌም እመኛለሁኝ። እና ዛሬ በጣም ነው ደስ ያለኝ ኢትዮጵያ በማሸነፏ። አልሐምዱሊላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።